Selam, deneyestirdim takıda tevcacın. Yayılatım yetemerratu zeyna ucudum nandal minadırsı mıttana. Abraçum sılallaçu kalip bir yamsa genin, subscribe yadırgaçu, tıkus tıkus yoğun marrıcocin tagenyum gafzalin. Zari kameralatın laçu zeyna hoş makakkel. Ya Abuş Zelleke አዲስ አልበም እንዳይሸጥ በፖሊስ ተከልክሏል መባሉን ግብጽ በግድቡ ዙሪያ የኢትዮጵያን አቋም ማስቀየር ከባድ ነው ማለቷን ትራምፕ እስር ቤት ከተነሱት ጉርድ ፎቶ ሽያጭ 7 ሚሊዮን ዶላር ማግኘታቸውን የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር በኢትዮጵያ እና በኬንያ ቆይታ ያደርጋሉ መባሉን በዝርዝሩም የአቡሽ ዘለቀ አዲስ አልበም እንዳይሸጥ በፖሊስ ተከልክሏል። የአቡሽ ዘለቀ አዲስ አልበም እንዳይሸጥ በፖሊስ መከልከሉን ድምፃዊው ነው የገለጸው። አርቲስቱ ባስተላለፈው መልእክት በትላንትናው ዕለት እንደ አባቴ እወድሻለሁ የተሰኘው አዲሱ አልበሜ በአዲስ አበባ እንዳይሸጥ በፖሊስ ተከልክሏል። እንዲህ ስለሆነ ለሀገሬና ለሕዝቦቹ ያለኝ ፍቅር አይቀንስም፣ እንደ አባቴ እወድሻለሁ ብሏል። ግብጽ በግድቡ ዙሪያ የኢትዮጵያን አቋም ማስቀየር ከባድ ነው ስትል ገልጻለች። የህዳሴ ግድብ የሶስትዮሽ ድርድር በኢትዮጵያ አቋም ላይ አንዳችም ተጨባጭ ለውጥ እንዳላመጣ የግብጽ የውሃና መስኖ ሚኒስቴር ትናንት ማምሻውን አስታውቋል። ላለፉት 2 ቀናት ካይሮ ውስጥ የተካሄደው የሶስትዮሽ ድርድር ያለ ስምምነት እንደተጠናቀቀ ሚኒስቴሩን ገልጿል። ሚኒስቴሩ ግብጽ ጥቅሞቿን፣ የውሃ ደህንነቷንና ሶስቱ ሀገሮች በሚጠቅም መልኩ በግድቡ ውሃ ሙሌትና አስተዳደር ላይ አስገዳጅ የሶስትዮሽ ስምምነት ላይ እንዲደረስ ግፊት ማድረግ እንደምትቀጥልም ገልጿል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር ከነሐሴ 22 እስከ ጳጉሜ 3 ድረስ በኬንያና በኢትዮጵያ ቆይታ እንደሚያደርጉ የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። በናይሮቢ እንዲሁም በአዲስ አበባ ቆይታቸው ከሀገራቱ ባለስልጣናት፣ ከአፍሪካ ህብረት፣ ከልማት ድርጅት ባለስልጣንና ሌሎች ዓለም አቀፍ አጋሮች ጋር ይነጋገራሉም ተብሏል። ማይክ ሃመር በአዲስ አበባ በሚያደርጉት ቆይታ በአማራና ኦሮሚያ ክልሎች ያሉትን ግጭቶች በድርድር እንዲቋጩ እና ሰላማዊ ሰዎች ላይ ጥቃት እንዳይደርስ እና ከለላም እንዲያገኙ ግፊት ያደርጋሉ ተብሏል። ሃመር በሱዳን ቀውስ እና ጦርነቱን ለማስቆም እየተደረጉ በሚገኙ ቀጠናዊና ዓለም አቀፋዊ ጥረቶች ላይም ከአካባቢው ሀገራት ከአፍሪካ ህብረትና ከኢጋድ መሪዎች ጋር እንደሚመክሩም የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ገልጿል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ከዚህ ቀደም በተለይም በትግራይ ተነስቶ ወደ አፋርና አማራ ክልል የተስፋፋውን የኢትዮጵያ ሰሜን ጦርነት ሰላማዊ መፍትሄ እንዲበጅለት በተደጋጋሚ ወደ ኢትዮጵያና ጎረቤት ሀገራት መምጣታቸው የሚዘነጋም አይደለም። በመጨረሻም ትራምፕ እስር ቤት ከተነሱት ጉርድ ፎቶ ሽያጭ 7 ሚሊዮን ዶላር አፍሰዋል። ዶናልድ ትራምፕ ከታሰሩ በኋላ በእስር ቤት ሆኖ የተነሱት ፎቶ የታተመባቸው አልባሳት የአሜሪካን ገበያ ተቆጣጥረውበታል ተብሏል። ባሳለፍነው ሳምንት በጆርጂያ ግዛት በቀረበባቸው የወንጀል ክስ የታሰሩት የቀድሞ የአሜሪካ ፕሬዚዳንት እንደ ማንኛውም የወንጀል ተጠርጣሪ ፎቶ መነሳታቸው ይታወሳል። የትራምፕ ደጋፊዎች ታዲያ እነዚህን ፎቶዎች በቲሸርት ትኩስ ነገሮች መጠጫ ኩባያዎች እና ሌሎች አልባሳት ላይ እያተሙ ለገበያ እያቀረቧቸውም ነው። የትራምፕ ምርጫ ቀስቀሳ ቡድን ከጉርድ ፎቶ ማስታወቂያ ሽያጭ ብቻ 7.1 ሚሊዮን ዶላር መሰብሰቡን ገልጿል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮመንት እያደረጋችሁ አስተያየቶቻችሁን አድርሱን። መልካም ጊዜ።